እንድትሰሙ ድምጽ የኔ የንጉሳችሁ የቀዳማዊ ኃይለ ሥላሴ ነው። ያገሬ የኢትዮጵያ ሕዝብ፣ ምናልባት ሁላችሁም ልትሰሙት ያልቻላችሁት ልታውቁት የሚገባ ነገር እንገልጥላችኋለን። በኢትዮጵያ ሕዝብ መካከል ልዩነት ስለሌለ በትክክልነት ወደፊት አንድነት ያለንን መልካም ግንኙነት ኢትዮጵያን እንድትለማ ማድረግ አለብን። በንቃትና በጋለ ጉልበት በየበኩላችን የምንጠብቅበትና የምናገለግልበት አዲስ ዘመን አሁን መጀመሩ ነው። የሀገሬ የኢትዮጵያ ሕዝብ ቸር እግዚአብሔር ፍጹም ስለመለሰልን የተወደደች ሀገራችንን ኢትዮጵያን እንድትለማ ማድረግ አለብን። በመንግስቱ ስራ በየክፍላቸው ኃላፊነት ተቀብለው የሚሰሩ ከየአውራጃው ህዝብ እንደራሴዎች ህዝቡ እየመረጠ በመንግስታት መኖሪያ ጉባኤ እየተሰበሰቡ ስለ ሀገር ጉዳይ እንዲመክሩና ህግ እንዲመሩ ይደረጋል። መንግስቱን፣ ነፃነቱን፣ አገሩን ያጣ ህዝብ የሚያገኘውን መሪ ህይወት ሁላችሁ በየበኩላችሁ ተረታችሁታል። በሰው ህሊና ብቻ ሳይሆን በህግ ረገድም እንድትለማ ማድረግ አለብን። የሀገሬ የኢትዮጵያ ህዝብ በንቃትና በጋለ ጉልበት የምናገለግልበት አዲስ ዘመን አሁን መጀመሩ ነው። አንድነት ያለንን መልካም ግንኙነት በየበኩላችን ኢትዮጵያን እንድትለማ ማድረግ አለብን። የሀገሬ የኢትዮጵያ ህዝብ ግብረ ገብነት፣ አርቆ አስተዋይነት፣ መስዋዕትነት ላይ የተመሰረተ ነው። ለመላ ዓለም የሰው ልጅ ደህንነት ሲባል ለግልና ለብሔራዊ ጥቅም ብቻ መገዛትን ማስወገድ ነው። የሀገሬ የኢትዮጵያ ህዝብ በኢትዮጵያ ህዝብ መካከል ልዩነት ስለሌለ በትክክልነት ወደፊት ኢትዮጵያን እንድትለማ ማድረግ አለብን። ዛሬ ዓለምን የገጠማት ችግር ከዛሬ በፊት ከደረሰባት ችግር እጅግ የከበደ ነው። የሰው ልጅ ካለበት ችግር ለመውጣት የታሪክን ገጽ ያገላብጣል፣ ግን መፍትሄውን አላገኘም። ይህ ነው ታላቁ ፈተና። ለአፍሪካ ወጣቶች እስካሁን ድረስ ያተረፉትን እውቀት ሁሉ አፍሪካን ታላቅነትና አንድነት ያሰቡ። የሀገሬ የኢትዮጵያ ኢትዮጵያን በንቃትና በጋለ ጉልበት እንድትለማ ማድረግ አለብን።